2012 ዓመተ ምህረት ላይ የተመሰረተው የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ መሰረታዊ የህብረት ስራ ማህበር ከመስረታው እስካሁን ያለውን አፈጻጸሙን በመገምገም አቅጣጫ አስቀምጧል። ማህበሩ የስራ አጥነትን ከመቀነስና በምጣኔ ሀብት ራሳቸውን የቻሉ ወጣቶችን ከመፍጠር አኳያ ትልቅ አስተዋጽኦ እያደረገ መሆኑ ተገልጿል። አጥነትን ከመቅረፍ አንጻር በየአመቱ የዩኒቨርሲቲው ተመርቀው የሚወጡ ወጣቶች ይበዛሉ። ያ ተመርቆ ከወጣ በኋላ በየእንትን ነው የሚወርቁት። ዝም ብሎ የጠባቂነት መንፈስ ይዞ ነው የሚወጣው እንጂ ስራን ይዞ አይወጣም። ከዛ ውስጥ ወረቀት ይዞ ነው የሚወጣው፣ ወረቀት ተሸክሞ ነው የሚዞረው። ከዛ ላይ ሰብስብን አሰልጥነን 175 ወጣትን ወደ ስራ አስገብተናል። በአቅማችን እንግዲህ በዚህ ጊዜ ደሞዝተኞች ናቸው። ከ600 በላይ የሆኑት ወጣቶች የስራ እድል ተጠቃሚ ሆኖ አልፏል። ማህበሩ ከተቋቋመ ጀምሮ በርካታ ስራዎችን እያከናወነ መሆኑን በጉባኤው ላይ የተገለጸ ሲሆን በመንግስት በኩል የሚያስፈልጉ ድጋፎች እየተደረገለት መሆኑም ተነስቷል። በአስር ዓመት ውስጥ አንድ ጊዜም ኦዲቶች ያላደረጉ አባሎቻቸው የት እንዳሉ የማያውቋቸው ለስም የተደራጁ እነሱን በሪፎርም ስራዎች ወደ አንድ ሰብሰብ አድርገን የእነሱ ሞዴል ተከትለን ወደዚህ እንዲሄዱ ነው። ለዚህ የምንችለውን ድጋፍ ስልጠና በየጊዜው እየተከታተል እንዲሄዱና እንዲያድጉና ሌሎቹ ከነሱ እንዲማሩና ወደ እነሱ እንዲመጡ የማድረግ ስራ ነው። ለዚህ ነው በቅርበት እኛም እየተከታተልን ያለ ነው። እኛም በቅርበት እንከታተላቸዋለን። ጅምራቸው ጥሩ ነው፣ ግን ይሄ የመጨረሻ የሚያዘናጋ አይደለም። ይሄ ዝም ብሎ የሚያስኮፍስ አይደለም፣ ጅምር ነው። ከዚህ የበለጠ ጠንክረው መስራት ይጠበቅባቸዋል። የማህበሩ አባላት በበኩላቸው ወጣቶች ስራ ሳይንቁ በመስራት በኢኮኖሚ ራሳቸውን እንዲችሉ የበኩላቸውን እንዲወጡ ጥሪ አቅርበዋል። አባላቱ በሙሉ ይሳተፋል። የተሻለ ነገር ካገኘ ሰብስቦ ወደኛ ማህበር ህዝቡ እንዲጠቀም ያደርጋል። ለምን በማህበር በህብረት መጠቀሙን ያውቃል ማለት ነው። ይሄ ሰው ይሄ እያንዳንዱ ማህበር አባላቶቹ ህብረት ምን ያህል ጥቅም እንዳለው ተረድተዋል ማለት ነው። ስለዚህ በምንሰራቸው ስራዎች ሁሉ ስኬታማ ነው። በአሁኑ ሰዓት ቤተሰብ መመስረት እንዲችል የሚያደርግ ስለሆነ እኔ ወጣቱ ወደፊት ይሄንን ማህበር በመቀላቀል እስከዛሬ ኢንፎርሜሽኑ ያልደረሳቸው መረጃ የሌላቸው በተለይ ወደ እኛ ዞን አካባቢ ሰፊው ብዙ እየተሳተፈ ስላልሆነ ወደዚህ ማህበር ተቀላቅሎ ለራሱም ተጠቅሞ ህብረተሰቡን የሚጠቅም ዜጋ ወይም ደግሞ ወጣት መፍጠር ስለሚቻል ጎብኙት። ማህበሩ በተለያዩ የበጎ አድራጎት ስራዎች ላይ የራሱን ድርሻ እየተወጣ ነው ተብሏል። የጨፌ ወጣቶች ሁለገብ ኃላፊነቱ የተወሰነ መሰረታዊ የህብረት ስራ ማህበር በተለያዩ የሀገሪቱ ክፍሎች ባሉ 26 ቅርንጫፎች 11,015 አባላት አሉት።